Hello, and Astelin with Ethiopia and Eritrean and Nalachu, Y Medevanyao, Ye Ethiopiana, Ye Ertra, Ye Letu, Zenochin, Ye Mekanya Bet, Li Yu Zigitno, Helen Zigit, Yodachu and Dohone, Kamitsatut, Hassab, Nay Mashashasa, and Dum, Mabrata Choch, Lamaradat Chiallo, Selezi, but Amamaskan Falgalo, Programu Yadege, Yetashale, and Demihid Territor Yelenium. በዋናነት ዛሬም የኢትዮጵያና የኤርትራ ሚዲያዎች በዋናነት ያነሱ ያሉትን ሐሳቦች ነው የሚቃኘው በኢትዮጵያ በኩል በቡራዮ ከተማ ላይ በተጠረጠረች ግለሰብ ቤት ውስጥ ስለተገኘው መሳሪያ እንዲሁም በተለይ ዳታ ለጫኑ ተሽከርካሪዎች ወደ ትግራይ ክልል መግባት ስለመጀመራቸው በመናሪያ አካባቢ ስለተስተዋለው አስቸጋሪው ይጋውጥ እንቅስቃሴና ስለሌሎች ዋናውና ጉዳዮች አነሳለሁ በኤርትራ በኩል ኤርትራ በኢትዮጵያ ጉዳይ አስፈጻሚ መሾማውን የሚገልጽና እንዲሁም ደግሞ በግብርናና የግብርናና ውጤቶችን በማሳደግና በመጨመር ዙሪያ የተደረገውን ውይይትና ስብሰባን በመመልከትና ሌሎች ተጨማሪ ጉዳዮች ላይ ዘርዘራሪ መረጃዎችን ይዤ ቀርብ ያለው ተከታተሉኝ አእምሮ ሰላም በማግኘት እንደ ቤት ወደሚያርፉበት ኬብሮን ጌስት ሃውስ እንኳን በሰላም መጡ ይኸው ማረፊያው በሚገባ ተዘጋጅቶ ይጠብቆታል ወዳጆቹ ቢመጡ ያለ ሐሳብ ለማስተናገድ እንዲችሉ በሚገባ አስበንበታል እንደ ፍላጎቶ የጂም አገልግሎት ከሰለጠኑ ኢንስትራክተሮች ጋራ ስቲም ሞሮኮ ሳውናና ማሳጅ ለውበቶና ለጤና ኬብሮን የወንዶች የውበት ሳሎን በኬብሮን የሴቶች የውበት ሳሎን ደግሞ የእግርና የእጅ ጥፍሮ በልዩነት ይሰራል ራድስ አጎር ይፈሽናል በቂ የውሃ ማጠራቀሚያና አውቶማቲክ ጄኔሬተር ስላለን ለሰከንድ ስጋት አይገባውም በቂ መኪና ማቆሚያ ካስተማማይ ጥበቃ ጋራ አስቀድመው በ0911 6936 በ0911213134 ቢደውሉ እናስተናግዶታለን የተሟላ አገልግሎት በአንድ ስፍራ በታችኛው አስፋልት መሃል ላፍቶ ላይ ኬብሮን ጌስት ሃውስ በመጀመሪያ እንደሆን የመረጥኩት ዋናው ዜና በቡራዮ ከተማ በሸኔ ሎጂስቲክስ አቅራቢነት በተጠረጠረች ግለሰብ መኖሪያ ቤት ዛሬ ፍተሻ ተደርጓል በፍተሻው መሰረት ከባባድ መሳሪያዎችና ጥይቶች መያዛቸው ነው መረጃዎች ይዘው የወጡት በኦሮሚያ ክልል ፍንፍኔ ዞን ልዩ ወረዳው ቡራዮ ከተማ ነዋሪ በሆነችውና በሽብር ቡድኑ የሎጂስቲክስ አቅራቢነት የተጠረጠረችው ግለሰብ መኖሪያ ቤት ሲፈተሽ ነው እነዚህ መሳሪያዎች ተያዙት የብሔራዊ መረጃና ደህንነት አገልግሎት ያካሄደውን ክትትልና ጥቆማ ነው ለኦሮሚያ ፖሊስ አስታውቆ በዚህ መሰረት ተጠርጣሪዋ በቁጥጥር ስር እንድትውል የተደረገችው የብሔራዊ መረጃ እንግዲህ ይህንን ይፋ አድርጓል በተጠርጣሪዋ መኖሪያ ቤት ውስጥ በተደረገው ፍተሻ በምስራቅ ወለጋ ዞን ለሚንቀሳቀሰው የሸኔው የሽብር ቡድን እንግዲህ ይህንን መሳሪያዎች ልትሰጥ ስትዘጋጅ እንደነበረ ነው መረጃዎች ይወጡ ያሉት እንዴ በዝግጅት ላይ ያለች ነው ተያዘችው ከተያዙ መሳሪያዎች መካከል 425 የብሬን ጥይት 10 የብሬን ጥይት ማስቀመጫ ሰንሰለት ጋር እንዲሁም 179 የክላሽ ጥይት በቁጥጥር ስር እንዲውል መደረጉንም ነው ከገድሎቱ ያገኘነው መረጃ የሚያሳየው እንግዲህ በጣም በአዲስ አበባ ቅርብ ዙሪያ ሆኖ እንደዚህ አይነት ዝግጅትን ማድረግ መድፈር ከባድ ስጋት ውስጥ የምጥል ነገር ነው ብዙ ጊዜ ሽብርና ሽብርተኛ ነገር ገንዘብ ነገር ነክ ነገር ነው ከተሞች አካባቢ እንቀሳቀስ በመኖሪያ ቤት ብደበቅ ብዙም ያሳስብ አይደለም የተለመደም ነው ነገር ግን መሳሪያዎች በዚህ ልኩ በግለሰብ ለዛውን በሴት ቤት ሲገኝ ምን ያክል ድፍረት የተሞላበት መንገድ እየተከደ እንደሆነ የሚያሳይ ነው ሌላኛው ዛሬ ከወጣው አንዱ አይንሳቢ ዜና የርዳታ የጫኑ 21 ከባድ የጭነት መኪናዎች በአበላ በኩል ወደ ትግራይ መጓዝ ጀመሩ የሚል ዜና ነው ዜናው እንግዲህ ከትላንትና እንደቀረበው በዛ በኩል ማስገባት አልቻልኩም ብሎ ነበር ያ መንገድ ተከፍቶ ነው መግባት ተጀመረው ምንም የተገለጸ ነገር የለም ነገር ግን ከ46ቱ 21ዱ ዛሬ መግባት ጀምሯል ነው ያለው የኢትዮጵያ መንግስት በዚህ ነገር የደረሰን የቪዲዮ መረጃ አለ በጃችን እሱን ማሳያችኋለሁ በአለም ምግብ ድርጅት አማካይነት ነው እንግዲህ 21 ከባድ የጭነት መኪናዎችን የርዳታ እህልን ጭነው በአፋር በኩል በአፋር ክልል አድርገው በአበላ በኩል ወደ ትግራይ ክልል የሰብአዊ እርዳታ መጓጓዝ የጀመሩት ይሄንን የገለጸልን የመንግስት ኮሚኒኬሽን አገልግሎት ነው የኢትዮጵያ መንግስት በትግራይ ክልል ውስጥ አስቸጋሪ ሁኔታ ውስጥ ያሉ ዜጎችን ህይወት ለመታደግ
ሁሉንም አማራጮች በመጠቀም የሰባዊ እርዳታን ለማቅረብ እንቅስቃሴ መጀመሩ ነው የምታወስ ነው። ይሄ እንግዲህ የምትጠበቅም መሆንም ያለበት ነገር ነው። የሁላችንም ስጋት እነዚህ የሚመጡ ምግቦች ወይም ድጋፎች ሰባዊ ድጋፎች በተገቢው መንገድ ለተጎዳው ህዝባችን እየደረሰ ነው ወይስ አሁንም ለሌላ ጦርነት ለመዘጋጀት አቅም እየፈጠረ ነው የሚለው ነው ብዙዎች ልናገኘው ያልቻል ነው ምላሽ። በምን መልኩ የኢትዮጵያ መንግስት ይሄን ሊቆጣጠር እንደምችል አፈጻጸሙን እስከ ታች ድረስ ሊፈጽመው እንደምችል የሚነገር ነገር የለም። እርዳታው ከትግራይ ክልል ከገባ በኋላ የኢትዮጵያ መንግስት የመከታተልም የመፈጸምም የመቆጣጠርም አቅምም መዋቅርም ያለ አይመስልም። ይሄ የብዙዎቻችን ጥያቄ ነው። በዚህ መልኩ በዚህ ዙሪያ መንግስት ምንም ለማለት የፈለገ አይመስልም። እንግዲህ በዛሬው ዕለት በዓለም ምግብ ድርጅት አማካይነት 21 ከባድ የጭነት ምሽክና እርዳታን የጫኑ ተሽከርካሪዎች በመሬት በየብስ ትራንስፖርት ወደ ትግራይ ክልል መጓጓዝ መጀመሩን አስታውቋል። እስቲ ይሄንንም በቪዲዮ ለማስደገፍ ተሞክሯል። ይሄን ቪዲዮ አጭር ቪዲዮ አይተን እንመለስ። አጭር ቪዲዮን ያገኘሁት ከመንግስት መገናኛ ብዙሃን በተለይ ከኢትዮጵያ ፕሬስ ድርጅት ገጻቸው ነው። እነዚህ ሲዱ ያሳይተውናል። ወዴት ሂዱ ወዴት ምናቀው ነገር የለም። እንደተባለው የዚህ ዜና ስጋት የሚሄደው ተሽከርካሪ አንደኛ 21 በጣም ትልቅ አይደለም፣ ግን ትልቅም ቢሆን ትንሽ ለተባለው አላማ የማይውል ከሆነ ለሌላ እዳ ራሳችንን እየመገብን እንዳይሆን፣ ለብዙ ጦር መሳሪያ መግዣ እየላክን እንዳይሆን፣ ሌላው ደግሞ ተዋጊዎች ጠላቶቻችንን ለመመገብ እንዳይሄድ፣ በአሸባሪው እጅ ብቻ ወድቆ አሸባሪዎች እንደልባቸው የሚፈነጩበት እንዳይሆን ነው። ከተባበሩት መንግስታት የምግብ ድርጅት ጋር በመሆን ይሁን በሚሆን መልኩ ወይም በሌላ መልኩ ክትትል አድርጎ ከተባለበት ዓላማ ውጪ የሚውልበትን ማስረጃ እና መረጃ መሰብሰብ የሚችል ከሆነ ለዓለም አቀፍ ማህበረሰብ ይፋ በማድረግ ተጨማሪ ግብዓት ከመስጠት እንዲቆጠብ፣ ነገር ግን እንደተባለው ሄዶ ለህብረተሰባችን የሚደርስ ከሆነ ግን ድጋፉ ተጠናክሮ ቢቀጥል ይበልጥ የሚበረታታ ይሆናል። ሌላኛው ዜና በኢትዮጵያና ሱዳን ደቡብ ሱዳን በተለይ የድንበር አካባቢ ጸጥታና ደህንነትን ለማረጋጋት በለጋራ ለመስራት መስማማታቸውን የተነገረው ዛሬ ነው። የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ ከደቡብ አቻቸው ለሉትናንት ጀነራል ቶይ ጋር ነው የድንበር አካባቢና ጸጥታን በመለከት በትብብር ለመስራት ዛሬ ከስምምነት ላይ የደረሱት። በጀነራል አበባው ታደሰ የተመራ ልዑክ ቡድን በጁባ የሥራ ጉብኝት ያካሄደ ይገኛል። ሰሞኑን በሎጂስቲክስ እና በአቅም ግንባታ ጉዳዮች ለደቡብ ሱዳን ድጋፍ ለማድረግና ተመክሮን ለማጋራት እንዲሁም የሁለት ሀገራት የድንበር አካባቢ ጸጥታና ደህንነት ለማረጋጋት በትብብር ለመስራት ከስምምነት መደረሱንም ነው የኢትዮጵያ ፕሬስ ድርጅት ዘግቦ የተገኘው። እንግዲህ በቀጠና አካባቢ በተለይ በጎረቤት ሀገራት አካባቢ የሚደረግ ማንኛውም ስምምነት የጸጥታ ብቻ አይደለም፣ የኢኮኖሚውም የማህበራዊውም ባህላዊም ሁሉም አይነት ስምምነቶች እጅግ የሚበረታታ እጅግ የሚደገፍ ነው የሚሆነው። ደው ከስምምነት ከመፈራረምና ከሴረሞኒ ባለፈም መሬት ላይ ወርዶ መንግስት ለመንግስት ብቻ ሳይሆን የህዝብ ለህዝብ ጥምረትና ግንኙነት እንዲሄድ በጣም ይፈልጋል። ይህንን በዚህ አጠናቃለሁ፣ ወደሚቀጥለው ዜና አልፋለሁ። እንደምታውቁት በኢትዮጵያ በተለየ ሁኔታ የነዳጅ ችግር በጣም የተስተዋለ ነው ያለው። በክልል የሚታይ የነበረው የነዳጅ እጥረት ችግር ሰሞኑን ወደ አዲስ አበባ ዋና ከተማም ተዛምቶ አዲስ አበባም ላይ ከፍተኛ የሆነ የነዳጅ እጥረትና ከፍተኛ የሆነ ሰልፎች እየተስተዋሉ ነው ያሉት። በአዋሳም ከሳምንት በላይ ሰልፍ ይዘው ያላገኙ እንዳሉ ነው እየተነገረ ያለው። ይህንን ምናልባት ከራሽያ እና ከዩክሬን ጦርነት ጋር የሚያገናኙ አሉ። ይሄ የሚጠበቅ ነው። ነገር ግን ኢትዮጵያ ውስጥ ከዛም በፊት ችግር እንደነበረ ምናልባት ከአዲስ አበባ ውጭ የተዘዋወራችሁ ሰዎች ታውቃላችሁ። ኢትዮጵያ ውስጥ ነዳጅ ማደያ የሌላቸው ብዙ ከተሞች አሉ። በየከተሞቹ ግን ነዳጅ ይቸረቸራል።
እኔ እንኳን በግሌ ከአዋሳ ተነስቼ አዲስ አበባ ሲመጣ አዋሳ ወይ ሻሸመኔ ካልቀዳችሁ ትንንሽ ከተሞች ውስጥ መንገላይ መቅዳት አይቻልም ነበር። ሻሸመኔ ካጣው በኋላ መንገላይ መቅዳት ሙከራ አድርጌ ነበር። የለም ነዳጆች የሏቸው ማዳዎች የሉም አይሰጧቸውም የለም ይባላል። ግን ማዳ ያለበት ከተማ እንደልብ ነው የምታገኙት። ግን በብላክ ነው የሚሸጠው። ቡና የምትሸጠው ሴትዮ አጠገብ ላይ ሃይላንድ አስቀምጣ ነው። በጣም ሪስኪ ነው። ግን መንገላይ መቆም የለም መኪና ምንም ማረግ አትችሉም። በጥፍ ነው የምትገዙት። ነዳጁ ሴፍቲ ተጠበቀ አይደለም። ንጹህ ይሁን ሪስክ የሚወስድ ፈቃድ ያለው አካል የለም። ስለዚህ አሁንም ከርትቦ የምሰማው የነዳጅ እጥረቱ በላይ የገበያው ሳቦታጅ ነው ያለው። ያ ህዝቡን ፓኒክ ያደርጋል። የህዝቡንም ያገርቷን ሳይክ እጅግ የሚጎዳ ነገር ይሆናል ነው። ይሄ በሱ ላይ እንግዲህ ይሄ የዩክሬንና የራሻ ሲጨመር እጅግ ስብስብ ሊሆን ስለሚችል መንግስት ይሄን ነገር በጣም በትኩረት ሰጥቶ በአፋጣኝ እርምጃ መውሰድ ማስተካከያ እርምጃ መውሰድ ተገቢ ይመስለኛል። በመጀመሪያም በተወደደ ኑሮ በተበላሽ የገበያ ስርዓት በተበላሽ ሰንሰለት የተወጠረ ህዝባችን እንደገና ተጨማሪ የነዳጅ ችግር እንዳይፈጠር ነው። ከዚህ ጋር በተያያዘ ነው ዛሬም ከመናሪያ ኢትዮጵያ አዲስ አበባ ውስጥ ያሉ መናሪያዎችን ተዘዋውሮ የጎበኘው የኢትዮጵያ ኒውስ ኤጀንሲ ያወጣው ዘገባ የሚያሳየው። በመናሪያ የተስተዋለ ያለውን ህገወጥ የደላሎች እንቅስቃሴና የታሪፍ ጭማሬን ወጪና እንግልት እንደዳረጋቸው ተገልጋዮች እንደገለጹ ነው መግለጫው መረጃው የሚያሳየው። እንግዲህ በተደረገው ቅኝት የትራንስፖርት አገልግሎት ለማግኘት በርካታ ሰዎች በብርድና በፀሐይ ረጃጅም ሰልፎችን ሲጠብቁ ተመልክተዋል ነው የሚለው። ይሄ እነዚህ ሰልፎች ከከተማ ከአዲስ አበባ ለመውጣት ነው። እንግዲህ ኖርማል የሚታወቀው ከተማ ውስጥ ለሚደረገው ትራንስፖርት ሰልፍ መያዝ የቆየም የሚታወቅ ነው። አሁን ግን በተለየ ሁኔታ ከከተማ ወጥቶ ወደ ሌላ ከተማ ለመሄድም ሰልፎች እንዳሉ ነው ይሄ ለመጀመሪያ ጊዜ እየሰማሁ ያለሁት። አስተያየት ሰጪዎቹ ለኢዜአ እንደገለጹት ከሆነ ህገወጥ ደላሎች ከአሽከርካሪዎች ጋር በመመሳጠር ከመናሪያ ውጪ በመጫን የትራንስፖርት እጥረት እየፈጠሩ ነው ማለት። መናሪያ መንግስት የመደበው ተራ ጠብቀው የሚሄዱት እያሉ ውጪ እየጫኑ ውጥረት እየፈጠሩ ነው ያሉት። መንግስት ካወጣውን ታሪፍ በላይ ደላሎች በሚወስኑት ታሪፍ እንድንከፍል እየተገደድንም ነው ብለዋል። እንግዲህ ደላላ ኢትዮጵያ ውስጥ ያልገባበት ቦታ የለም። ከትራንስፖርት እስከ ምግብ እስከ ቤት ሁሉ ነገር በደላላ እጅ ነው ያለው። እንግዲህ ደላሎች በሚያደርጉት ነገር ስታይ ለህዝቡ አዘኔታ የሌላቸው ነው የሚመስለው። የሌላ የጠላት ሀገር ህዝብ የሚያገለግሉ ነው የሚመስሉት። በተወደደ ትራንስፖርት ኖርማል ትራንስፖርት ተወደዋል፣ ኑሮ ተወደዋል። ከዛም በተጨማሪ ሌላ ደግሞ ተመን እያወጡ ህዝቡን ማንገላታት እንደው ምን የሚሉት ነገር እንደሆነ ሊገባኝ አልቻለም። መንግስትም በዚህ ነገር ላይ እርምጃ መውሰድ፣ ደላላ በበዛ ቁጥር ችግር በዛ ማለት ነው። ብዙ ደላላ ሲመጣ ብዙ ችግር አለ። በትክክለኛ መንገድ መጓዝ እያቃተን ነው ማለት ነው። በጀርባ በር መግባት እያበዛን ነው ማለት ነው። እነዚህ ነገሮች በጣም በጣም የሚያሳስቡ ናቸው። አገር በደላላ ከመወረር በፊት መታደግ መቻል አለብን። ደላላ ሁሉም ነገር አለ፣ ግን በጣም በተወሰኑ ዘርፎች ነው የሚለው። እኛ አገር ግን ደላላ ያልነካው ደላላ የማያስፈጽመው ጉዳይ የለም። ይሄ በጣም አሳሳቢ ነው። በተለይ ተጠቃሚን የሚጎዳ ሆኖ ነው የተገኘው። ከአስተያየት ሰጪዎቹ መካከል ብዙዎች ችግር በአፋጣኝ እንዲመጡ ጠይቀዋል። ይህ እንግዲህ ይሄ እንደ መነሻ ያሳዩት ነገር አንዱ ምንድን ነው፣ ሰልፍ ሲበራከት አሽከርካሪዎችን ከመደበኛው መስመራቸው ሌላ ስምርት ተሰጥቷቸው የህዝብ ክምችት ወረቀት ይዘው እንዲያገለግሉ እያደረግ ነው የሚሉ ተሰጥተዋል። በዚህ ላይ የመንግስት ምላሾች ብዙ አጥጋቢ ሆኖ አላየውም። እኔ በደላሎችና ይሄን ችግር በሚፈጥሩት ላይ እርምጃ መውሰድ መጀመር ያለበት ይመስለኛል። ካልሆነ ችግሮች በጣም እየተወሳሰቡ ሄደው ለመፍታት ከማንችልበት ደረጃ ላይ እንደርሳለን ተብሎ ይጠበቃል። ዛሬ ሌላም የመገናኛ አጀንዳ ሆኖ የዋለው በኢትዮጵያ ባለፈው በተደረገው ስድስተኛ ዙር ምርጫ በግል ተወዳድረው አሸናፊ ሆነው ወደ ፓርላማ የገቡት አቶ ገላሳ ድልቦ ከዚህ ዓለም በሞት መለየታቸው ተነግሯል። በዚህ ዙሪያ ከፍተኛ የመንግስት ባለስልጣናት ጠቅላይ ሚኒስትር ዶክተር አብይንም ጨምሮ የሀዘናቸውን እየገለጹ ነው ያሉት። በተለይ ጠቅላይ ሚኒስትር አብይ አህመድ የገለጹትን ሀዘን ለማንበብ ሞክራለሁ። አቶ ገላሳ ድልቦ ከተማሪዎች ንቅናቄ ጀምሮ ለኦሮሞ ህዝብ ነፃነትና እኩልነት ታግለዋል ነው ያሉት ጠቅላይ ሚኒስትር አብይ። በተለይ ሶማሌ በነበራቸው ቆይታ ብዙ መከራና ችግር እንዳሳለፉ አጫውተውኛል ብለዋል።
በቅርቡ በለውጡ አመራር በተደረገላቸው ግብዣ የሰላማዊ ትግል ጉዞ መርጠው ወደ ሀገራቸው ተመልሰው በሰላማዊ መንገድ መታገል ከመጀመራቸው ባሻገር በ2013 ምርጫ በግል ተወዳድረው የፓርላማ አባል ለመሆን ችለዋል ብለዋል። እንግዲህ በግል ተወዳድረው ያሸነፉ ናቸው ማለት ነው። በትግሉ ጣውረድ ውስጥ የገጠማቸውን በጎና ክፉ ለማሄስና ወጣቶች ከልቱም እንድማሩ ለማድረግ ይተጉ እንደነበረም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመውራዊ ትስስር ገጻቸው ያጋሩት። አቶ ገላሳ ገላሳ አቶ ገላሳ ዝምተኛ አስተዋይ እንዲሁም ምክንያታዊና ሰላማዊ ንግግሮች እጅግ የሚመች ስብና የተላበሱ ግለሰብ ነበሩም ብለዋል ጠቅላይ ሚኒስትር። በማጣት መለለብን ጊዜ አተናቸዋል በማለት ነው ዘናቸውን የገለጹት። እንግዲህ እኚህ ግለሰብ በጣም ለምታወቁት ለረጅም ጊዜ የኦነግ መሪ በመሆን ነው። ከቤተሰብ ከልጃቸው ደግሞ እንደወጣው መረጃ ወደ ሐራሪ አካባቢ ለስራ በሄዱበት ታመው እንደተመለሱና እንደ አዲስ አበባ እንደገቡ በጠና ታመው ሆስፒታል በገቡ በአንድ ሰዓት ውስጥ ህይወታቸው ማለፉን ነው ያየነው የሰማነው። ይሄ እንግዲህ ለቤተሰቦቻቸው ለድርጅታቸውም ለአድናቂዎቻቸውም መጽናናትን እንመኛለን። ከዚህ ጋር ተያያዘ ለብዙዎች ሲሞቱ ምንም የማይሉ ጠቅላይ ሚኒስትር ግለሰቦች ሲሞቱ ምላሽ የሰጡ የሚሉ ትችቶች አሉ። እንግዲህ ሲሰጥም ትችት ነው፣ ዝምታም ሲደረግ ትችት ነው። ይሄ ወዴት ሊሄድ እንደምችል አይታወቅም። ወደ መጫሻው የኢትዮጵያ ዜናዎችን ወደ ማጠቃለያው ዜና ሲሄድ ከኢሳት ተለይተው የወጡ አንጋፋ ጋዜጠኞች ኢሳት ኢንተርናሽናል በሚል እንቅስቃሴ ጀምረው በባላጋሩ ቴሌቪዥን ከምሽቱ 3 ሰዓት ተኩል ጀምሮ የሚተላለፍ ፕሮግራም እንዳለ ሲያስተዋውቁ ነበር። ከትላንት ወዲህ ጀምሮ ደግሞ አዲስ መረጃ ወጥቷል። በዛ የኢሳትን ስም ከመጠቀም አንጻር ከህግና ከሌሎች ምክንያቶች አንጻር ያን ስማቸውን ቀይረው ኢኤምኤስ በሚል አስመዝግበዋል። እዚህ በአሜሪካም በኢትዮጵያን ፈቃድ ፕሮሰስ ላይ እንዳሉ እና ከዛሬ ጀምሮ በባላገሩ ቴሌቪዥን ከምሽቱ 3 ሰዓት ጀምሮ እንደሚቀርብ ነው የተገለጸው። ሰው አዲሱ የስማቸው ኢኤምኤስ ወይም ኢትዮጵያን ሚዲያ ሰርቪስ በመሆን ይታወቃል ማለት ነው። ለጋዜጠኞቹ እንግዲህ መልካም እድል እመኛለሁ። ድጋፋት የህዝቡም ድጋፍ ከፍ ያለ እንደሆነ ነው እያየሁ ያለሁት። አሁን ወደ ኤርትራ አካባቢ ከተሰሙ መረጃዎች ጋር ነው የሚጀምረው። ከዚህ ጋር በተያያዘ ምናልባት የኤርትራን በኢትዮጵያ ጉዳይ ላይ አስፈጻሚ መሾሟን ከትላንት ጀምሮ የተነገረ ነው የነበረው። በተለይ የአዲስ ተሿሚን በሚመለከት እንዲሁም ደግሞ ይህ ተሿሚ በአፍሪካ ህብረት ላይ ያደረጉትንም ንግግር በተወሰነ መልኩ ይዤ ቀርብ ያለው አቶ ቢኒያም በርሄ ነው የሚባሉት እኚህ አዲስ የተሾሙት ወጣት ሹመኛ የቀድሞውን የኢትዮጵያን አምባሳደር በኢትዮጵያ የኤርትራን አምባሳደር የሚተኩ ናቸው ተብሎ ነው የሚጠበቀው። እንግዲህ የቀድሞው በኢትዮጵያ የኤርትራ አምባሳደር በጣም ረጅም ዓመት ያገለገሉ ኢትዮጵያ ውስጥም በጣም የሚታወቁ ኢትዮጵያንም የሚያውቁ እንደነበር የሚታወስ ነው። አቶ ቢኒያም በርሄ በኢትዮጵያ ኤርትራ ቋሚ ጉዳይ አስፈጻሚ ነው ሆነው የተሾሙት። አቶ ቢኒያም የሹመት ደብዳቤያቸውን ትላንትና ነው ለውጭ ጉዳይ ሚኒስትር የፕሮቶኮል ጉዳዮች ዳይሬክተር ጀነራል ደመቀ አጥናፉ ያስረከቡት። ሹመቱ አምባሳደር ሰመረ ርዕሶምን የኢትዮጵያና የኤርትራ ግንኙነት ከተሻለ በኋላ በኢትዮጵያ የኤርትራ አምባሳደር ሆነው ለሶስት ዓመት ካገለገሉና የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ነው። ኤርትራ ከአምባሳደር ይልቅ ለምን የጉዳይ አስፈጻሚ እንደመደበች ወደፊት አምባሳደር እንደምትልክ የተነገረ ነገር የለም። እንግዲህ ይህንን ዘገባ ያገኘነው ከኒውስ ፍላሽ አካባቢ ነው። ወደ የኤርትራ ኤምባሲ ሌላ አዲስ መረጃ ከዚህ ጋር አያይዞ አውጥቷል። እኚህ አዲስ የተሾሙት ልዑክ የኤርትራ ልዑካን ቡድንን ዛሬ በአፍሪካ ህብረት ዋና መስሪያ ቤት ባደረገው ስብሰባ ላይ የአፍሪካ ህብረት አባላትና በአፍሪካ ህብረት የዓለም አቀፍ ህግ ኮሚሽን አካባቢ መካከል ያለውን ትብብር ማሳደግ ላይም እኚህ ገለጻ አድርገዋል። የልዑካን ቡድኑ ከአፍሪካ ህብረት የፖሊሲ አካላት ጋር በህብረቱ መካከል የሚካሄደውን የሰራተኛ ክፍፍል አፈጻጸም ህጋዊ ቅጣጮችን በመስጠትም ትብብር እንዲያደርግ የምክር አቅጣጫ ሰጥተዋል። የህግ ሰነዶች እና የአፍሪካ ተቃዋሚዎች በአንድ ወገን አስገዳጅ ማዕቀብ ላይ የኤርትራ ልዑካን ቡድን ዛሬ በአፍሪካ ህብረት ዋና መስሪያ ቤት ባደረገው ስብሰባ ነው በአፍሪካ አባል ሀገራት እና በአፍሪካ ህብረት የዓለም አቀፍ ኮሚሽን መካከል ያለውን ትብብር ማሳደግ ላይ ገለጻ ያደረገው። እንዲሁም
የማቀብንን በመመለከት እንዲሁም ደግሞ የሰራተኞችን አያዝን በመመለከት ከሰነዶች ጋር በተያያዘ ሰፊ ማብራሪያ እንደሰጠ የኤርትራ ኤምባሲ ገጽ ዘግቦ አግኝቻለሁ። በዋናነት እንግዲህ የኔ መስላል ሌላኛው ምናልባት ቅድም በመግቢያ ላይ ለመግለጽ እንደሞከርኩት በኤርትራ ውስጥ የተደረገ ስብሰባ አለ። ይህ ስብሰባ የግብርናን ምርትና ምርታማነትን በማሳደግ ዙሪያ ላይ ነው የተደረገው። የጋሸበርካ ክልል ርዕሰ መስተዳድር አምባሳደር መሐሙድ አልሁሩይ አሊ ህሩይ እንደተናገሩት የግብርና ምርትና ምርታማነትን ለማሳደግ እንዲሁም የተቀላጠፈ የውሃና የመሬት አጠቃቀምን ለማስተዋወቅ ከመንግስት ተቋማት ከህዝብና ከመከላከያ ሰራዊት አባላት ጋር በመተባበር ጠንካራ ርብርብ እየተደረገ ነው ብለዋል። በክልሉ ውስጥ አምባሳደር መሐሙድ ይህን የገለጹት መጋቢት 28 ላይ ነው። በመንሱር ከተማ አካባቢ አስተዳዳሪዎች ከክልል መጅሊስ አባላት ከህዝብና ከመንግስት ተቋማት እንዲሁም ከብሔራዊ መብራት ተወካዮች ጋር እንዲሁም ከአካባቢ አስተዋሪዎችና የሰራዊት አዛዦች ጋር ባደረጉት ውይይት እንደሆነ ነው መረጃ የሚጠቁመው። አምባሳደር መሐሙድ አክለውም ከተዘጋጁት የልማት መርሃ ግብሮች አፈጻጸም ጎን ለጎን ምርታማነትንና ምርትን ለማሳደግ እንዲሁም የውሃ ሀብትና የመሬት አያያዝን በብቃት ለመጠቀም በማቀድ ዘላቂነት ያለው የግንዛቤ ማስጨበጫ ስራ መሰራቱን ገልጸዋል። ኤርትራ ውስጥ በተለይ የኤርትራን ገጠራማ አካባቢ ጎበኛችሁ ሰዎች በተለይ ውሃና ከውሃ ሀብት ጋር በተያያዘ በጣም ሰፊ ስራ የተሰራበት አገር እንደሆነ መገመት ይቻላል። በንጽጽር የውሃ ሀብትን ጥቅም በጥልቀት የተረዳ መንግስትና ህዝብ ነው ያለው። ምናልባት ከ300 በላይ የሆኑ ግድቦች የተገነቡት በሙሉ ማለት ይቻላል ውሃና ከውሃ ጋር የተያያዘ የውሃን የማያዝ አቅም የሚጨምር የውሃን ሪዘርቭ የሚጨምር ነው። ኤርትራ ውስጥ ስለ ውሃ ያለው ግንዛቤ እጅግ የሚገርም ሆኖ ነው የነበረኝ ቆይታ የተረዳሁት። በተቀረጹት የልማት መርሃ ግብሮች ውጤታማ ትግበራ ውስጥ አስተዳዳሪዎች፣ የመንደሩ አስተባባሪዎች እና የህዝብ ተወካዮች ተሳትፎም እንዲያጠናክሩ አምባሳደር መሐሙድ ጠይቀዋል። ባለፈውም የበጋ ወቅት የግብርና ምርቶች ዝቅተኛ ዝናብ በመዝነቡ ዝቅተኛ እንደነበረ ያመላከቱት አምባሳደር መሐመድ በውሃና አፈር ጥበቃ ስራ እንዲሁም በሰብልና የእንሰት መኖ ክምችት ላይም የሚደረገው ተሳትፎ አጠናክረው እንዲቀጥሉም ነው ማብራሪያ ያሳሰቡት። ተሳታፊዎቹ በስብሰባው ተሳታፊዎች በበኩላቸው የደን ጭፍጨፋን መዋጋት እንዲሁም ለግብርናና ለግጦሽ ስራዎች የሚሰጠውን መሬት አፋጣኝ ምላሽን ጨምሮ የተለያዩ ምክረ ሀሳቦችን ነው ያቀረቡት። በስብሰባው ተመልካቾቻችን ዛሬ ከኢትዮጵያና ከኤርትራ ሚዲያዎች አሰባሰብኳቸውን ዋና ዋና መረጃዎች ያቀረብኩበትን ዝግጅት በዚህ ጨርሳለሁ። በዝግጅቱ ላይ ያለዎችን ሀሳብና አስተያየት ከስር ባለው ኮሜንት በመስጠት እንድትሳተፉ አበረታታለሁ። ፕሮግራሞቻችንን ላይክ፣ ሼር በማድረግ እንዲሁም የመሃል ሜዳን የዩቲዩብ ቻናል ሰብስክራይብ በማድረግ እንዲሁም www.mahalmeda.net በመጎብኘት እንድታበረታቱንም ማሳሰብ ወዳለሁ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ለሆኑ ያለኝን ፕሮግራም በዚህ ጨርሳለሁ። ጤና ይስጥልኝ።